በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ያለሁት አስፈሪው አሻ ውስጥ ነው። ከገቡበት ሊቀሩበት የሚችሉበት ታላቁ ኃይል ያለበት አሻ በነብር የሚጠበቀው ታላቁ ገዳም ውስጥ ታላቅ ኃይል ወዳለበት መዳረሻችን አድርገን በዛውም በአካባቢ የሚገኙትን ገዳማት ለማየት ከባህር ዳር ወደ ጎንደር እየተጓዝን ነው። ከ25 ያላነሰ ተጓዥ ይዛ መጓዟን ቀጥላለች። ታላቁን የአባይን ወንዝ ድልድይ አልፈን የባህር ዳርን ጎዳና እየሰነጠቀ በሰሜን በኩል መክነፍ ጀምረናል። ከመኪናው ግራና ቀኝ ከመሰውቱ ባሻገር አይኖቼን እየወረወርኩኝ የማለዳውን ክስተት እቃኛለሁ። ዕለቱ ሰንበት ከመሆኑ አኳያ ነጫጭ ነጠላ የለበሱ ምዕመናን በየአጥቢያው ይታያሉ። ከባህር ዳር መውጫ ዘንዘሊማን አልፈን አነስተኛውን የሐሙሲትን ከተማ ተሻግረን የታላቁ አባት ወላዲ አይላፍ የኔታ ጥበቡን መገኛ ዛራ ሚካኤልን በስተግራ በኩል ታከን መንገዳችንን ቀጥለናል። ከውዋ ባህር ዳር እስከ አዲስ ዘመን አንጻራ ይለጥ ብላ የቆየሽ ምድር አዲስ ዘመንን እንዳለፍ እንዳገት ቁልቁለት መስራት ጀምራለች። በመኪናው መስታወት አይኖቼን ስወረውር አረንጓዴ የለበሰ ጋራ ጥቁር ገደል ደረቱን ገልበጥ አድርጎ የሚታይ ተራራ ግርማ ሞገስ ያለው እጅግ ማራኪ ደን ይታየኛል። አዲስ ዘመንን አልፈን ዳገቱን እንደወጣን ረዘም ብሎ የቆመ ድንጋይ ተመለከትን። ብዙ ሰዎች ሲመላለሱ ከመኪናው መስታወት ባሻገር ረዥሙን አለት በስልክ ፎቶአቸው ያስቀራሉ። ነገር ግን ስሙ ቋላ ዮሐንስ መባሉን የሚያውቁ ብዙ አይደሉም። ቋላ ዮሐንስ የተፈጥሮ ተራራ እንዳለት የፈጠረው ድንቅ የተፈጥሮ ቅርስ ነው። እየቀረብነው ስንመጣ እየገዘፈ መጣ። ከአስፋልቱ በስተግራ እንደ ዘንዶ የተጋደመ በአረንጓዴ ያጌጠ ታላቅ ጋራን ተመለከትኩኝ። የጣራ ገዳም ደን ተኝቶበታል። ቋላ ዮሐንስን አልፈን ወደ ጣራ ገዳም ጥቅጥቅ ደን ግዛት እየተጠጋን ነው። ከባህር ዳር 72 ኪሎ ሜትር ርቀት ላይ ከምትገኘው አዲስ ዘመን ከተማ 7 ኪሎ ሜትር ያክል ርቀት ተጉዘን መጥተናል። ጣራ ገዳም ደን በውስጡ የተለያዩ ዱር እንስሳት ይገኙበታል። ወደ ዋሻ እንድሪያስ እያቀናን ነው። ዋናውን መንገድ ጥለን በስተግራ በጠባቧ ፒሳ መንገድ ዳገት መውጣት ጀምረናል። የጣራ ገዳም አካባቢ በመሆኑ መንገዱ በደን የተደበቀ ነው። ከአዲስ ዘመን ከተማ 12 ኪሎ ሜትር ተጉዘን በጥቅጥቅ ደን መሃል በሚገኝ ጠባብ የእግር መንገድ ቁልቁል መውረድ ጀምረናል። የተወሰነ የእግር ጉዞን እንዳደረግን ዙሪያ ገባውን ለማየት የሚመች ቦታ ላይ ስንደርስ ቁሜ በየአቅጣጫው አይኖቼን እየወረወርኩ ስመለከት በተፈጥሮ የተሰናሰለው ውቡ የገዳማውያን መኖሪያ እጅግ መንፈስን የሚያድስ ድንቅ ቦታ ሆኖ አገኘሁት። በተፈጥሮ ውበት እየተደመምኩኝ የደከሙትን እያበረታን ቁልቁል መውረዱን ተያያዝ ነው። በግራና በቀኝ የተሰደሩት እድሜ ጠገብ ዛፎች አብረውን ይጓዛሉ። ቁልቁል ወደ ታች ወረድን። በስተቀኝ በኩል ታትፈን ከቆምኩበት አሻግሬ ስመለከት አንድ በእድሜ ጠና ያሉ ቢጫ የለበሱ መነኩሴ ቆሞ የእኛን መምጣት ሲያዩ ሊቀበሉን ተጠጉን። ቁልቁል ወደ ታች ወረድን። ከጋራው ስር ከተራራው ግርጌ ላይንም ለልብም የሚደንቅ የዋሻ ውስጥ ቤተ ክርስቲያን ተመለከትኩኝ። ከአለቱ ላይ ጸበል እየፈለቀ ይወርዳል። አለቱን ፈልፍለው ዋሻውን እንዴት እንዲያማረ ቤተ ክርስቲያን አደረጉት! እንዴት ያለ እውቀት ነው! እንዴትስ ያለ ጥበብ ነው! በመገረም እጄን አፌ ላይ ጭኜ ለደቂቃዎች ተመለከትኩና ወደ ቤተ ክርስቲያን ገባን። እኛ በእድሜ ጠና ያሉ መነኩሴ ስለ ገዳሙ አመሰራረትና ሁለንትና የገዳሙ ሁኔታ ማብራራት ጀመሩ። የጨለማ በርኖስ ደርቦ ጸጥ ያለ ዋሻ እንድሪያስ ክርስትና ወደ ኢትዮጵያ ከመግባቱ በፊት የኦሪት መስዋዕት ይሰዋ የነበረበት ስፍራ መሆኑ ይነገራል። አባ ማብራሪያውን ቀጠሉ። ይህ ዋሻ እንድሪያስ ይባላል። ስሙ የተገኘው አቡነ እንድሪያስ ከተባሉ የሃይማኖት አባት ነው። ከክርስቶስ ልደት ቀደም ብሎ የተመሰረተው የድንቅ ገዳም ጠቢቡ ሰለሞን ልጅ በቀዳማዊ ምኒልክ ትእዛዝ የክርስቶስን መወለድ በትንቢት አውቀው የእመቤታችንን ስዕል ከልጇ ጋር ከቤተ መቅደስ በር አስለው ዛሬም ድረስ ሺህ ዓመታትን አልፎ ያበራል። ስለዚህ ታሪካዊ ገዳም ብዙ ድንቅ ድንቅ ታምራትን ስለሰማው ገዳሙ ላይ ያሉትን እያንዳንዱን ሁኔታዎች በዓይኖቼ ማሰስ ጀመርኩኝ። ከፍ ቢሉ አለት፣ ዝቅ ቢሉ አለት፣ ወደ ግራ ቢዞር ወደ ቀኝ ቢመለሱም ማለት ነው።
ካረጋይ መንኩሴ ጋር እየተንቀሳቀስን ካለቱ ስር ያለውን የቤተ ክርስቲያን አብታት ማሳየትና ማስረዳት ጀመሩ። ከመግቢያው በስተቀኝ በኩል የብዙ ቅዱሳን አጽም ሳይፈራርስ እስከነ ምስሉ ቆሞ ይታያል። ካጽሞቹ ስር ሁለት ሴቶና ወንድ የተባሉ የድንጋይ ደወል ተቀምጧል። ሴቶና ወንድ የተባሉበት ምክንያትም የሚጮሁት እንደ ሴትና ወንድ ድምጽ በመሆኑ ነው። በስተግራና በስተቀኝ በቀስታ የዞርኩ ባይኖች ሁኔታዎችን መመርመር ጀመርኩኝ። አረጋዊ መንኩሴ ነው ያሻውን መሄጃ መንገዱን ላሳያችሁ ብለው ወደ ዋሻው ወሰዱን። ስለዚህ ዋሻው በሰፊው ከዚህ በፊት ከተለያዩ አባቶች ሰምቻለሁ። ታላቅ ኃይል ያለበት ድንቅ የቅዱሳን ቦታም እንደሆነ አውቃለሁ። ዓለም ላይ የማይገኙ ብዙ ድንቅ ነዋያተ ቅድሳትንም በጉዩ አክፎ እንደያዘሙን ነው። ሁለት ነብርም እንደሚጠበቅ አውቃለሁ። ጸጥ ያለ ዋሻው ዙሪያ ገባ። ሰው በቡድን እየተራመደ እንኳን ከኮቴ ልቅ የረገፉ ቅጠል ድምጾች የሚሰሙበት ነው። ዋሻ ውስጥ ሌላ ዋሻ ይገኛል። ይህ ዋሻ ወደ ዜና ማርያም እና ወደ ወይን ዋሻ የሚወስድ መንገድ አለው። ነገር ግን እዚህ ዋሻ ማንም ሰው ግን መግባት አይቻልም። ወደ ዋሻ ውስጥ የገቡ ሰዎች አንዳንዶቹ ገብተው እንደሚቀሩና በድፍረት እስከና ኃጢአቱ የሚገባ አረማዊ አንዳንዶቹም ደግሞ ቁጡ በኋላ አሟቸው እንደሚሞቱ እንዲሁም ከዚህ በፊት የነበሩ ሰዎችም አጽም በየመንገዱ በዋሻ ውስጥ ወዳድቆ እንደሚገኝ ማየታቸውን ገለጹልን። ይህ ቦታ በአንድ ወቅት ዶክተር አለማየሁ ዋሴ በዝጎራ መጽሐፉ ከዚህ ዋሻ ውስጥ እንደገባ ይናገራል። ህሊናይን ሰብስቤ አረጋዊን አባን መከተል ጀመርን። ወደ ግዙፉ አለስር ወደ ተለጠፈው ዋሻው ደጃፍ ተጠጋን። ከዚህ ዋሻ ማንም ሰው መግባት አይችልም ብለው ቀጠሉ። በሉ እንግዲህ እዚህ ቦታ ብዙ መቆየት አይቻልም እንሂድ ብለው ከዋሻው መግቢያ ቶሎ እንድንሄድ ፈለጉና አንድም ሰው እንዳይቀር እያሉ ወደ ውጪ በኩል ወሰዱን። ከዚህ መካከል አንድ ትኩረቴን እጅግ የሳበኝና በጆሮቼ ስሰማ የነበረው ከዋሻው በስተግራ ከቀዩ መጋረጃ ጀርባ የነበረው አረጋዊ መንኩሴ ሊነግሩን ያልፈለጉት አንዳች ነገር እንዳለ ተረድቻለሁ። እርሳቸው ሁሉንም ሰው ከኋላው ነው እየገፉ ሲያስወጡ ከኋላ በመቅረት ያን ነገር ለማየት ፈለግኩና ቀረሁኝ። ነሱም ከኔ ራቁ። አሁን ያጓጓኛ አንዳሽ ነገር ማየት ፈልጋለሁ። አረጋዊ መንኩሴው ከኔ ርቀው እንደሄዱ አረጋግጬ ወደ ቀዩ መጋረጃ በቀስታ ተጠጋው። ልቤ ወጣ። የምትወድቅ ያክል የልብ ምቴ ጨምሯል። እጅግ በጣም ፈርቻለሁ። ጌታዬ ሆይ ባክ ከድፍረት አትይብኝ። ሁሉን ልወቅ የሚለው አባዜ ተጠናውቶኝ ብቸገር እንጂ አንተ ካልፈቀድክ በምክንያት አስወጣኝ አታሳየኝ ብዬ ጸሎቴን አድርሼ ወደ ቀዩ መጋረጃ እጄን ሰደድ አደረግኩኝ። እጄ እጅግ በጣም ይንቀጠቀጣል። ቅስ አድርጌ ገለጥ ሳደርግ ለአይኔ የሚከሰት ምስል አልታየኝ አለኝ። ፍርሃቴ ጨምሮ በድጋሜ እጄ እየተንቀጠቀጠ ልከፍት ወደ መጋረጃው ሳስጠጋ አንዳሽ ነገር ትከሻዬን ያዝ አደረገኝ። አረጋዊ መንኩሴ ናቸው። እጅግ በጣም ነው የገረመኝ። እርሳቸው አይናቸው የደከመ መንኩሴ ናቸው። ከኋላ እንደቀረው እንኳን አላዩኝም። እንዴት ተመልሰው መጡ? እንዴት እስከዚህ ቦታ መኖሬን አወቁ? ወደ ጆሬ ጠጋ ብለው እዚህ ምን ትሰራለህ አሉኝ። አረጋዊ መንኩሴም ቀጠሉ። ልጄ ስለዚህ ቦታ ምን ታውቃለህ? ምንስ ሊገጥም እንደሚችል አታውቅምን? ብለው በመገረም ፈገግ ብሎ አንገቴን እቅፍ አድርገው ወሰዱኝ። የፍርሃት በርኖስ ተጭኖኝ ስለ ሁኔታው ከአረጋዊ መንኩሴ መስማት ጓጓሁኝ። አረጋዊ መንኩሴ ቀጠሉና እጃቸውን ወደ ዋሻው መግቢያ በር እየጠቆሙ ይህ እኮ ወደ ቅዱሳኑ ማህበር የሚወስድ ምስጢራዊ መንገድ ነው፣ እናም ማንም ሰው ሊገባበት አይቻለውም ብለውኝ ወደ መቅደሱ ገቡ። በመቤቴ ማርያም ከዚሁ ካለሁበት ፈዝዤና ደንዝዤ ቀረው። አረጋዊ አባ የነገሩኝን ማመን እስኪያቅተኝ ድረስ ደጋግሜ ለራሴ ነገርኩት። ይህ እኮ ወደ ቅዱሳን ማህበር የሚወስድ ታምራዊ ቦታ ነው። ወደ ቅዱሳን ማህበር የሚወስደኝን መንገድ በእግዚአብሔር መሪነት እጀምራለሁ፣ መንገዴንም የሰማይ እርግብ ታሳየኛለች የሚለው ከአባ ተስፋ ማርያም ከጎጆ አባታቸው ጀርባ ከታላቁ ዛፍ ስር የተጻፈው ቃል ነበር። እኛ አረጋዊ መንኩሴ ነገሩኝ። ወደ ህሊናዬ ብዙ ጥያቄዎች ይወጡ ይወርዱብኝ ጀመር። ሆኖም ግን ምንም ነገር እንዳልተፈጠረ ማስመሰል ጀመርኩኝ። ቀጣይ ጉዞ መዳረሻችን ከአቡነ እንድርያስ ገዳም የሰላሳ ደቂቃ የእግር ጉዞ ራቅ ብሎ የሚገኘው ዋሻ ተክለ ሃይማኖት ሲሆን እንደ ዋሻ እንድርያስ ዋሻው በውስጡ እጅግ ምስጢራዊ ኩነቶች ባለቤት ነው። በዚህ ታላቅ ገዳም ዋሻ ውስጥ ለአይንም ለልብም ለመቀበል የሚከብድ ነገርን ተመልክቻለሁ። እናም ሌላኛው የጉዞ መዳረሻችን ወደሆነው
ዋሻ ተክለ ሃይማኖት ጉዟችንን ጀምረናል። ከዋሻ እንደሪያ 30 ደቂቃ የእግር መንገድ የሚወስደው ወደ ታምራዊ ዋሻ ተክለ ሃይማኖት ገዳም ከዋሻ እንደሪያስ በስተምስራቅ በኩል ጉዟችንን ተያዝነው። ፀሐያ ሙቀቷን ጨምራ ማቃጠል ጀመረች። ሰውዳገትና ቁልቁለቱ አለታም የጣራ ገዳም ጋር ተዳምሮ አዝሉታል። ፊት ለፊቱ የገዳሙ ግድግዳ ባረንጓዴ ቢጫ ቀይ ቀለም አሸብርቆ ይታያል። ከቋጥኙ ስር የሚገኘው ገዳም እንደ ዋሻ እንደሪያስ ሙሉ ከማህሌት ቅድስቱን ጨምሮ መቅደሱ የተፈለፈለ ህንጻ ነው። ከበሩ በስተግራ በኩል ከመቅደሱ በር ላይ ጸሎቴን አድርሽ ያለቱን አፈላፈልና የህንጻውን አወራረድ ግራ ቀኝ ባይኖቼ መመልከት ጀመርኩኝ። እውነትም ድንቅ ነበር። ከገዳሙ ያገኘናቸው አንድ አረጋዊ መነኩሴና አንድ በእድሜ ጠና ያሉ ቄስ እንዲሁም ዲያቆናት ነበሩ። እኛ አርጅና የተጫናቸው መነኩሴ ከመቅደሱ ፊት ለፊት ሆነው ጸሎታቸውን ሲያደርሱ ተመለከትኳቸው። በእድሜ ጠና ያሉት ቄስም እንኳን ደህና መጣችሁ ብለው ስለ ገዳሙ አመሰራረትና አሁን ስላለበት ሁኔታ አጭር ገለጻ አደረጉልን። ከታላቅ አለት ስር የሚገኘው ሁለተኛው ታምራዊ ዋሻ ተክለ ሃይማኖት ገዳም የተመሰረተው ዘመኑ በአጼ ይኩኖ አምላክ ዘመነ መንግስት ሲሆን ከሸዋ ተነስተው ታቦተ ኢየሱስን በአቡነ ተክለ ሃይማኖት ፈቃድ ይዘው መጥተው ቦታውን በመባረክ ስያሜ እንዲያገኝና የአዲስ ኪዳን መንፈሳዊ አገልግሎት እንዲካሄድበት ማድረጋቸውን በገዳሙ ያገኘኋቸው አባቶች አስረዱን። ከዚህ ገዳም እንደ ዋሻ እንደሪያስ እጅግ የከበሩ ውድ ንዋያተ ቅድሳቶች ዋሻው በአንደኛው ክፍል በስውር አባቶች እንዳስቀመጧቸው ነገሩን። እኚህን እጅግ የከበሩ ንዋያተ ቅድሳት የሚጠብቋቸው በዋሻ ውስጥ ያሉት ነብሮች ናቸው። ከቤተ ክርስቲያኑ በስተ ምስራቅ በኩል ካለቱ ስር አሻግሬ ስመለከት ቤተልሔም የተሰራበት ያለት ውስጥ ህንጻን አየው። በእድሜ ጠና ያሉት ቄስ ገዳሙን እያስጎበኙን ጸበል እንዲያመጡልን ዲያቆናቱን አዘዙ። እኛ ዲያቆናት ጸበል ለመግዳት የሄዱት ግን በድንጋይ መሰላል ወደ ከፍታው ወጥተው በውስጥ በኩል ወዳለው አስፈሪ ዋሻ ሲገቡ አየኋቸው። የዋሻ ተክለ ሃይማኖት የዋሻ ውስጥ መንገዱ ዋሻ እንደሪያስን ጨምሮ ወደ ተለያዩ ገዳማት ይወስዳል። ከዚህ ግርማው የሚያስፈራው ዋሻ ውስጥ ነበር ዶክተር አለማየሁ በዝጎራ መጽሐፉ ላይ እንደጻፈው ከዚህ ዋሻ ውስጥ ገብቶ ብዙ ክስተቶች እንዳጋጠሙት በመጽሐፉ ላይ ያሰፈረው። ታዲያ እዚህ ዋሻ ውስጥ ጠበል ያመጡልን የታዘዙ ዲያቆናት እንደሄዱ በቶሎ አልተመለሱም። በመገረም ውስጥ ሆኜ እስኪመጡ መጠባበቅ ጀመርኩኝ። 20 ደቂቃ አለፈ። 30 ደቂቃ ሆነ። እኚህ ልጆች ግን አልመጡም። ይህን ዋሻ እጅግ ማየት ከምፈልጋቸው ስፍራዎች አንዱ ነበርና ጸበል እንዲያመጡ ያዘዙትን አባቴ እንደው ከዚህ ዋሻ መግባትና ማየት ፈልጌ ነበር፣ ባኮትን ይፍቀዱልኝ ልግባ ብዬ ተማጸንኳቸው። እርሳቸው አይሆንም፣ ቦታው ከባድ መንታ መንገድ ያለው ደብዙ አቅጣጫ የሚወስድ ዞርዋራ ስለሆነ ትጠፋለህ፣ ከጠፋ ደግሞ መመለስ እንኳን አትችልም አሉኝ። እኔ ግን እርሶ ይፍቀዱልኝ ከዚህም በፊት እንዲግርማቸው የሚያስፈሩ ቦታዎችን ገብቼ በፈጣሪ ፈቃድ ወጥቻለሁ፣ አሁንም እግዚአብሔር ይመራኛል፣ እባኮትን ይፍቀዱልኝ ልግባ ብዬ አስቸገርኳቸው። እርሳቸውም ጸበሉን ሊያመጡት ከሄዱ ዲያቆናት ጋር ሲመለሱ አብረ ትገባለህ አሉኝ። ይህ ጥሩ ሐሳብ ብዬ ልጆቹን መጠባበቅ ጀመርኩኝ። ልጆቹ ከአርባ ደቂቃ በኋላ በጭላ ብያ ላባቸው እጅግ ደክመው ፊታቸው ጠውልጎ ከአስፈሪ ዋሻ ውስጥ እንደ ዘይት የሚያብረቀርቅ ጸበል ይዘው ሲወጡ አየሁኝ። አንደኛውን ዲያቆን ጠጋ ብዬ ዋሻ ውስጥ ለመግባት ፈልጌ ነበር፣ እባክን አብረን እንግባ፣ መንገዱን ምራኝ አልኩት። ትንፋሹ እየተቆራረጠ እንዴት ብዬ ችለዋለሁ ደክም ያለሁ አለኝ። ይህ አጋጣሚ መቼም ላገኘው እንደማልችል ስለገባኝ ወደ ዋሻው በር ከሚያስገባው የድንጋይ መሰላሉ በፍጥነት ወጣሁና ዋሻ ውስጥ ለመግባት ወሰንኩኝ። አባ ቄሴም አረ ልጄ እያሉ መጮ ጀመሩ። እኔ ግን እግዚአብሔር ይመራኛል ብዬ በመንቀጥቀጥ ወደ ዋሻ ውስጥ ገባሁኝ። ወደ ዋሻው ለመግባት ከጥበቱ አንጻር በአግባቡ እንኳን አያስቀምጥም። ወደ ጎን ሰፊ ሆኖ ቁመቱ ግን በጣም አጭር ጣራው አለት ወለሉ አለት ነበረ። በፍርሃት የተጨነቀች ልቤን በጸሎት ጠምጄ ወደ ዋሻው መግባት ጀመርኩኝ። ዋሻው ቁመቱ እጅግ አጭር ስለሆነ የምጓዘው በቁጭታ ነበር። አባ ቄሴ ድምፅ ከዋሻው በር ግርጌ ሲጠሩኝ ይሰማኛል። እኔ ግን እግዚአብሔር መንገዴን ይምራኝ ብዬ በቀኝ እጄ ጧፉን ይዤ ቁልቁል ወደ ዋሻው ወረድኩኝ። የያዝኩት ጧፍ ሊጠፋ የብርሃን መጠኑን ቀንሷል። ለምን እንደሆነ አልገባኝም። የያዝኩት ሰሜ ጠጣ ረጅም ጧፍ ሆኖ
ሳለበዚ ድግድግ ጨለማ ውስጥ ከተፋ ምን ሊፈጠር እንደሚችል ሳስበው እጅግ ልቤ ደነገጠች። መንገዴን ቀጠልኩኝ። ቀጥ ብሎ የመጣው አሻው መንገድ መንታ መንገድ ያለው ባለ ብዙ አሻው ነው አገኘሁት። ቤት በኩል እንደምሄድ ግራ ገባኝና የቁጭታ መንገዴን ገታ አድርጌ ማሰብ ጀመርኩኝ። ወይ መጥገብ ላደርግ ገባሁኝ። ምንስ ቢኖር ምን አገባኝ? ሁሉን ለወቅ የሚላባዜ ሳያጠፋኝ አይቀርም። አሁንስ ወዴት ልሂድ? ያንገቴን ከጉልበቴ አድርጌ ወደ ታችኛው ለላለት ቀርቅሬ መንታ መንገዶች ውስጥ የትኛውን ወደምፈልገው ቦታ ይወስደኝ እንደሆነ አይኖቼ እየተመለከትኩ የተወሰነ ደቂቃ ቆየሁኝ። ካቀረቀርኩበት ሳልነሳ አይኖቼ የዋር ጥበትን ከወለሉ ላይ ተመለከትኩኝ። እኛ ዲያቆናት ጸበሉን ይዘውልን ሲመጡ በመንገዳቸው ላይ እንጠባጠብ የነበረው ጸበል እርጥበትን ሳይ በደንብ ማስተዋል ጀመርኩኝ። ይህ እነሱ የመጡበት መንገድ ነው ብዬ እርጥበቱን በመከተል መንገዴን ቀጠልኩኝ። ያያዝኩት ጧፍ ከመቅጽበት ልም ብሎ ጠፋ። ምን ሆኖ ነው የጠፋው ብዬ ካለሁበት ደንዝዤ ቀረሁኝ። ለካስ የገባሁበት ከኖርማል የመሬቱ ከፍታ እጅግ ወደ ውስጥ ርቄ ስለነበር ጧፉ ለመብራት የሚያስፈልገው ኦክስጅን አየር በማጣቱ ነበር የጠፋው። ከድቅድቁ ጨለማ ካለቱ ስር በሚያስፈራ ጸጥ ረጭ ያለ ድምፅ ከዋሻው ማዶ የሚሰማው የውሃ ጠብታ ተደምሮ ይህ ጨለማ ተጨምሮበት የነብሮቹን መኖር ሳስብ ድንጋጤውን መቋቋም አቅቶኝ ሰውነቴ መንቀጥቀጥ ጀመረ። ስልኬን እንዳያስኩ ሳሳውስ ቶሎ ብዬ ስልኬን መብራት አብርቼ ወደ ተለያዩ አቅጣጫ በራው። ምን እንደሆነ ባላውቅም የስልኩ መብራት ብርሃኑም ታፍኗል። ከዋሻው ማዶ ከድቅድቁ ጨለማ ውስጥ አንዳች ነገር እንዳለ ተረዳሁኝ። ከመንገዴ በስተግራ ባለው ቀጭን መንገድ ያለው ዋሻ ውስጥ ባትኩሮስ ሳሰውል ያለቀ ጥቋቁር የጧፍ ክር በመስመር ተሰድረው ወደ ቀጭኑ ዋሻ ውስጥ ይገባሉ። የሆነ መንገድ የሚያመላክት ምስጢራዊ ኮድ እንደሆነ ገባኝ። እናም ፊቴን ከቀጭኑ ዋሻ መለስኩኝ። ምን አይነት ጣጣ ውስጥ ነው የገባሁት? ግራ የመጋባት አይነት ስሜት ፈጠረብኝ። እኔ ከመጣሁበት መንገድ አቅጣጫ የሆነ ኮቴ ይሰማኝ ጀመር። ኮቴው እየቀረበኝ ሲመጣ የምገባበት እስኪጠፋኝ ፈራው። በሹክሹክታ ስሜን ሲጠራኝ እኔን ለመፈለግ የመጣ ሰው እንደሆነ ሳውቅ ደስታ ተሰማኝ። ይህ የመጣው ጓደኛዬ ከባህር ዳር አብረን ለጉዞ ከተነሳ ነው አንዱ ነበር። እሱን መምጣት ስመለከት ደስታ ተሰማኝ። በልንደ ዘይት ከሚያብረቀርቀው ጸበል ከሚፈልቅበት አለት እንድረስ አልኩት። እሱም መስማማቱን በምልክት አሳየኝና መንገዳችንን ቀጠልን። መሀል ላይ በሹክሹክታ ስሜን በተደጋጋሚ ጠራኝ። ይብቃን እንመለስ ብሎ በሚያሳዝን የፍርሃት ድምፅ ተማጸነኝ። አይዞ ምንም አይፈጠርም፣ የሚሆነውን እንይ ብዬ አበረታትቼ መንገዳችንን ቀጠልን። ከተወሰነ መንገድ በኋላ ወርዱ ሰፊ የሆነ የዋሻ ክፍል ደረስንና ለአፍንጫዬ እንግዳ የሆነ የቤተ መቅደስ ከርቤ የሚባል ግሩም መዓዛ ጣነ የሸተተኝ መሰለኝና ጉዞዬን ገትቼ የጓደኛዬን ስም ጠራውና ምን ይሸታል አልኩት። ምንም አይሸተኝም አለኝ። ታዲያ እኔ እየቃዣው ነው? እንዲያራ አልቃዣውም። እውነት የጣን ሽታ እየሸተተኝ ነው። ኩርደ ሰፊ ዋሻ በስተግራ በኩል የስልኬን መብራት አዞርኩትና መመልከት ስጀምር ከዛኛው ዋሻ ክፍል በኩል የሚወጣ የጣን ጭስ አየው። የማየውን ማመን አቅቶኛል። ጓደኛዬን የጣን ጭስ አየህ አልኩት። አሁን አየው ሸተተኝም አለኝ። የፈጣሪ አለ እኛ ያለነው ከመሬት ወለል በታች ብዙ ሜትሮችን ርቀን ከዋሻው ስር ሆኖ ሳለ የግሩም ሽታና የጣን ጭስ ከየት መጣ? ካለሁበት ከዋሻ ስር አካባቢውን አቅጣጫ የምትጠቁም የእጅ ሰዓቴን ስመለከታት አቅጣጫዋን መያዝ አቅቷት ስትዋዥግ ስመለከት እዚህ ዋሻ ውስጥ አንድ ከፍተኛ ኃይል እንዳለ ተረዳሁኝ። እንደ ዘይት ከሚያብረቀርቀው ከዋሻ ውስጥ ከሚፈልቀው ጸበል ደረስን። እናም በመገረም ማየት ጀመርኩኝ። ያለሁበትና እየሆነ ያለው ነገር ለራሴን ፊልም እስከሚመስለኝ ድረስ አስገረመኝ። ከዚህም በኋላ መሄድ እንደሌለብኝ በሁኔታዎች ስለተረዳሁኝ ለመመለስ ወስኜ የጸበሉን መፍለቂያም ተመልክቼ ተመለስኩኝ። ከአንድ ሰዓት ቆይታ በኋላ ስንመለስ አባ ቄሴ ልጆች ያስጨነቃችሁኝ እኮ በሉ እንኳን በሰላም መጣችሁ አሉን። ከመንገዱ አስቸጋሪነት የተነሳ እንዲሁም ከጥበቱ አንጻር በቁጭታ ስለተጓዝን እጅግ አትክሞን ነበር። ከዋሻ ውስጥ ባየነው ነገር ሁሉ መልስ ሊሰጠን የሚችል ሰው እየፈለግንና መጀመሪያ ስንገባ ከቤተ መቅደሱ ፊት ለፊት ጸሎት ሲያደርሱ የነበሩት አረጋዊ መኖክሴ እንደሚነግሩን ተስፋ አድርገን ወደ እርሳቸው ተጠጋን።
ስለ ገዳማ አንዳንድ ጥያቄዎችን ጠይቃቸው ዘንድ ፈቃዳቸውን ስጠይቅ እሺታቸውን አገኘው። ከዚህ አካባቢ ተወልደው በዲቁና አገልግለው ቀስሰው አሁን ደግሞ በመንኩስና ከዚህ ገዳም ለብዙ ዘመናት እንደኖሩ አጫወቱኝ። ከጅናቸው የተነሳ አይናቸው ደክሞ አንደበታቸው ተይዞ እጃቸው እየተንቀጠቀጠ በፈገግታ ስሜት ያጫውቱኝ ጀመር። በመሃል ፈጠን ብዬ አባቴ አሁን ኳሻው ገብቼ ነበር አልኳቸው። ኬት ከዚህ ዋሻ አሉኝ። አሁን አልኳቸው እንኳን በሰላም ወጣችሁ ልጆች አሉኝ። እናም ኳሻው ውስጥ የጣንጭስና ሽታየሁኝ ምንድን ነው ነገሩ አልኳቸው። ሌላስ ምን አያችሁ አሉ። ሌላ ነገር እንኳን አላየንም አልኳቸው። ሰናይኬ ሰናይኬ አሉና ዝም አሉ። እኔ ለመስማት ካለኝ ጉጉት የተነሳ እንዲነግሩኝ አይን አይናቸውን እመለከት ነበር። ያው ይህ ምን ያስገርማል ብላችሁ ነው አሉ። እጣኑ ሁሌም አለ። ምክንያቱም ኳሻ ውስጥ ብዙ የተሰወሩ የበቁ ቅዱሳን ስላሉ ስብሐተ እግዚአብሔር ስለሚያቀርቡ ነው አሉኝ። ነብሩ አስደነገጣችሁ አሉን። አይ አልመጣም አላቸው። ያው ለተንኮልና ለስርቆት የመጣውን ያውቀዋል። ቀዳሙን በዚሁ ነብር ነው ለዘመናት የሚጠበቀው አሉኝ። ስለ ድፍረት ያፌን በእጄ ይዤ ቀረሁኝ። ከማይገባኝ ስፍራ መግባቴን ሳስብ በራሴ ያዘንኩኝ። አዛውንቱ ማዘኔን ሲያዩ እንኳንም ገባችሁ ለበጎ ነው አትዘኑ ልጆች አሉን። እውነትም ለበጎ ይሆናል። አረጋዊ አባትም ከዚህ ገዳም ስላሉት ታምራ የተሰወሩ እንቁ ንዋያተ ቅድሳት ስላሉበት አካባቢ በጥብቅ ምስጢር ያደራ መልክ ነገሩኝ። የተሰወሩ ድንቅ ንዋያተ ቅድሳትን የሚገኙበትን አካባቢ በነጭ ጭራቸው እየጠቆሙ ለብዙ ዘመናት ከሰው እንደተሸሸጉና አሁን ግን የመገለጫ ጊዜያቸው እንደደረሰ ባደራ መሳይ ሽኩታ በጊዜ ቀጠሮ ለመገናኘትም ተሰናበትን። ይቆየን። ወስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ሌሊት የሚታዘዙልን ምስጋና